አባቴ እንደምን ጌታ ይባረክ አሜን ከየት ሰፈር መጣ ከየት ሰፈር መጣ እዚው አካባቢ ነው እዚው አካባቢ ነው ጌታ ኢየሱስ ክርስቶስ ይወዳል አሜን የእግዚአብሔር መንፈስ አራት ልጆች ያሳየኛል አ ሶስት ወለድኳቸው አንድ ከአምስት አመት ጀምሮ ቤት ውስጥ አራት ልጆች አሉ አራት ኢየሱስ የተባረከ ይሁን አሜን የእግዚአብሔር መንፈስ ዛሬ በላቸው በላይ በላይ ነው ማነው በላይ አንተ ራስህ ነህ ኦኬ ያምላኬ መንፈስ በላይን ዛሬ ነጻ ያወጣል አሜን አሜን አላልኩም አሜን ምክንያቱም እናንተ ዘር ውስጥ የሞት መንፈስ አለ ምክንያቱም አንድ ሁለት እህቶች መሬት ውስጥ ያያቸዋሉ መቃብር ውስጥ ያያቸዋሉ ልክ ነው ልክ ነው ሞተዋል ሞተዋል አንተ ደግሞ አሁን በቅርብ ጊዜ ገላለው የሚል መንፈስ የእግዚአብሔር መንፈስ ዛሬ ይሄንን መንፈስ ከላይ ላይ ሰብራል አሜን አሜን ትላለህ አሜን አሜን ምክንያቱም አንዳንድ ጊዜ አንተ እንደሰከረ ሰው ያረጋል አናት ላይ የተቀመጠ ነገር አለ ልክ ነው ነርቭ አሲዞ ሽባ አርጎ ሊገል ይፈልጋል ልክ ነው እግዚአብሔር ሰው የእግዚአብሔር ሰው ልክ ነው እኔ አንተ ደብረ ዘይት ሆነ ፓርትነር መሆን የምትፈልጉ ብለ ነሐሴ ውስጥ በቲቪ አይ ስናገር አየሁ እሺ አሁን ያንን 400 ብር ከባለቤቴ ጋር አስገባንና ደብረ ዘይት ለመምጣት ስንል ወደኩኝ ወታቴልህ ባላንስ ወርኩኝ በቃ እንደሰከረ ሰው የሚያረግ አያለው ባላንስ የሚያስት እሺ ባላንስ ወን ሄድ ወገበ ምን እግሬ በሙሉ ተመቆለ ለኢየሱስ አጨብጭቡ እግዚአብሔር አምላክ ዛሬ ሚስተር አለች እዚ አልመጣችም አልመጣችም ስማኛውን እንኳን ደስ አለ አሜን በቅርብ ጊዜ እናንተ ቤት ውስጥ ድንኳን ተተክሎ ነበር ማለት ልክ እህቶችን የገደለ መንፈስ አንተ ልክ እንዳንገዳግዶ እንደጣለ ሊገል የሚፈልግ መንፈስ ነበር እሱን መንፈስ እግዚአብሔር አምላክ ዛሬ ከላይ ላይ ሰብሯል አሜን አንተ ከዚህ በኋላ ጤነኛ ነው የምትሆነው አሜን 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 አላልክም ግን አሜን የእግዚአብሔር መንፈስ በላይ ላይ ነው አሜን አሜን ያዘው ፋየር ታንክ ዩ ጂሰስ ጌታና መስክን እግዚአብሔር አምላክ ይባረክ አልሞትም በል አልሞትም ገና በል ገና በል ገና ብዙ ነገር አያለው የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።